የሽብር ጥቃት ከ40 በላይ ሰዎች ሲገደሉ በርካቶች መቁሰላቸው ተገለጸ። ከሽብር ጥቃቶቹ ጀርባም ያየሰ የሽብር ቡድን እንዳለበት ነው የተገለጸው። ሰለሞን ጠጋይ ዝርዝራለው። በቱኒዚያ ሜዲትራኒያን ባህር ዳርቻ በምትገኘው የስዊስ ከተማ ከሁለት የጎብኚዎች ማረፊያ ሆቴል ላይ በደረሰ የሽብር ጥቃት በትንሹ 27 ሰዎች ሲገደሉ 6 ደግሞ መቁሰላቸውን የቱኒዚያ የሀገር ውስጥ ሚኒስቴር መስሪያ ቤት ገልጿል። አብዛኞቹ በሽብር ጥቃቱ ሰለባ የሆኑት ከተለያዩ ሀገራት የመጡ ጎብኚዎች ናቸውም ተብሏል። ሚኒስቴር መስሪያ ቤቱ በአካባቢው የሽብር ጥቃቱን ለመቆጣጠር የሚደረገው ዘመቻ ተጠናክሮ መቀጠሉንም አስታውቋል። በቱኒዚያ የባህር ዳርቻ በሚገኙ ሁለት የጎብኚዎች ማረፊያ ሆቴል ከደረሰው የሽብር ተግባር ጀርባ አይስ የሽብር ቡድን ስለመኖሩ መረጃዎች አመለክታሉ። በተመሳሳይ በኩዌት ከተማ ባንድ መስጂድ ውስጥ ለጸሎት በተሰባሰቡ ሰዎች ላይ አንድ አጥፍቶ ጠፊ በከፈተው የሽብር ጥቃት 13 ሰዎች ህይወት ማለፉን የኩዌት ከተማ አስተዳደር ገልጿል። ለጥቃቱም የአይስ የሽብር ቡድን ኃላፊነቱን እንደሚወስድ በማህበራዊ ድረገጾች በለቀቀው መረጃ አስታውቋል። በተያያዘ ዜና በፈረንሳይ ሊዮን ከተማ አቅራቢያ በሚገኝ የአሜሪካ የኬሚካል ፋብሪካ አንድ ሰው አንገቱ ተቀልቶ ተገኝቷል። ሌሎች 2 ሰዎችም መቁሰላቸው ተገልጿል። የፈረንሳይ ፕሬዚዳንት ፍራንሷ ኦላንድ በፈረንሳይ የተፈጸመው ድርጊት ግልጽ የሽብር ጥቃት መሆኑን ተናግረዋል። ጥቃቱ በግልጽ የሚያሳየው የሽብር ድርጊት መሆኑን ነው። በዚህም አንድ ሰው ህይወቱ ሲያልፍ 2 ደግሞ ጉዳት ደርሶባቸዋል። ሁኔታውን በቁጥጥር ስር ለማዋልም የፖሊስና የጸጥታ ኃይሎቻችን በስፍራው ተሰማርተዋል። ፕሬዚዳንቱ ፈረንሳውያን በደረሰው የሽብር ጥቃት እንዲረጋጉም ጥሪ አቅርበዋል። የሽብር ጥቃቱ በተፈጸመበት ቦታ የአይስ የሽብር ቡድን ባንዲራ መገኘቱ ተገልጿል። የፈረንሳይ የሀገር ውስጥ ሚኒስትር በርናርድ ካዜኔቡ በበኩላቸው የሽብር ድርጊቱን ሳይፈጽም አይቀርም የተባለ አንድ ተጠርጣሪ በቁጥጥር ስር መዋሉን ገልጸዋል። 5 ወራት በፊት በፈረንሳይ ፓሪስ በሚገኘው የሻርሊ ኤብዶ የሚዲያ ተቋምና በኮሸር የገበያ ማዕከል በተፈጸመ የሽብር ጥቃት በድምሩ 17 ሰዎች መገደላቸው የሚታወስ ነው። ዘገባው የቢቢሲ፣ ሲኤንኤን እና ሮይተርስ ነው።